ሁለተኛ የህዝብ ተሳትፎ ዲሞክራሲያዊና አምባገነናዊ ስርዓት ከሚለዩባቸው ወሳኝ መርሆች አንዱ ነው። እንደ ስነ መንግስት ተመራማሪዎች ከሆነ በዲሞክራሲያዊ ስርዓት ውስጥ ህዝብ ነጻ በሆኑ የሲቪል ማህበራትና መገናኛ ብዙሃን አማካኝነት ስልጣን ላይ ያለውን መንግስት የሚሞግቱበት ነጻ የተሳትፎ መድረክ ይመቻችላቸዋል። በአንጻሩ በአንድ ወይም ጥቂት ጠንካራ ግለሰቦች የሚዘወር አገዛዝን የነበሩ መንግስታት በታማኝ ካድሬዎች ቀስቃሽነት ትልልቅ ሰልፍና ስብሰባዎች በማድረግ ይታወቃሉ። ይህ አይነት አካሄድ የሐሳብ ብዝሃነትን በሚጠየፍ በየትኛውም አምባገነናዊ መንግስት ውስጥ የተለመደ ነው። ግሪግስ ባይ የተባለች የፖለቲካ ሳይንቲስት አምባገነናዊ አስተዳደር ሰፊውን ህዝብ በመቀስቀስ ድጋፍ እንዳለው የታይታ ግብሩን ለአውደሪ በማቅረብ ነው የሚታወቀው። ይህም ሆኖ የህዝብ ፍላጎት የሚንጸባረቅበትን እውነተኛ ተሳትፎ እንዲደረግ ግን ፈጽሞ አይፈቅድም ትላለች። ተቀመጥ በወንበሬ ተናገር በከንፈሬ ይላሉ አቦ ሲተርቱ። የተቀመጣችሁበት ወንበር የህዝብ ነው። በደላችንን ፍላጎታችንን በእኛ ስም እንድትናገሩ መርጠናቸዋል እንደማለት ነው። የህዝብ እንደራሴዎች ምክር ቤት የተጣለበትን ኃላፊነት ለመወጣት በየጊዜው መራጩን ህዝብ እያገኘ ውይይት ማድረግ እንዳለበት ባለሙያዎች አጽንኦት ሰጥተው ይገልጻሉ። ባሳለፍነው ሳምንት በዋና ዋና ከተሞች የተካሄዱ ህዝባዊ መድረኮች ትኩረትን የሚስቡ ሆነው ነበር ያለፉት። ጸጥታና ደህንነት፣ የኑሮ ውድነትና ብልሹ አስተዳደር በየመድረኮቹ በዋነኛነት ከተነሱት አጀንዳዎች መካከል በአብነት ይጠቀሳሉ። እባካችሁ የግል ሴራችሁን ትታችሁ ወደ ህዝባችንና ወደ አንድነታችን እንምጣ ወደሚለው ብንመጣ ነው የሚሻለው። ለምሳሌ በወለጋ ላይ ልዩ ኃይሎቻችን ወንድሞቻችን ሸኔዎች አሉ ተብለው አንድ ጋን ተተላኩ። ከዛው ከላካቸው አካል ውስጥ እየመጡላሉ ነውና በዚህ ኦፕሬሽን ስላለ እንደዚህ ነው ተባለ። እነሱ ኦፕሬሽኑ ለምሳሌ ደብረ ዘይት ከሆነ ቢዮ ላይ እንዲጠብቋቸው ተደረገ። አንድ ጋንታ ሙሉ ልዩ ኃይል እምሽክ ነው ያለው። ከሚገርም ነገር ይሄ ከየት የመጣ ነው? ማን ነው? በዛሁን እናንተ ሶስት ናቸው አለ። ከሶስታችሁ እኮ ምናልባት ሁለቱ ሸኔ ሊሆን ይችላል፣ አይታወቅም። ስለሆነ ምንም ያስፈራን ነገር የለም፣ የምናውቀው ነገር ነው። አላ ማንን ነው የምንዋሸው? ወይም ሸኔ አመለካከቱ የሰው መግደል ወይም ስልጣን የሚያዝ ከሆነ ስልጣኑን ይያዝና በአግባቡ ይምራል። ካለበለዚያ ግን ስሙን እንጂ ሸኔ ማን እንደሆነ ሳናቀው ሰው ይሞታል፣ ሰው ያልቃል። እነሱ አይደሉም እንዴ? ከኛ ሀገር ወታደር ወይ ደግሞ ከኛ ሀገር ደህንነት ይበልጣሉ እንዴ? እነማን ናቸው እነሱ የማናቃቸው ሸኔዎች? ከላይ የብልጽግና ማሊያ ለብሶ ውስጣቸው ሸኔ ከሆነ እሱ በጣም አስቸጋሪ ነው። ስለዚህ እነዚህ እንካገላቸው ነው። ይህን ማህበረሰብ ጽንፍ የያዙ ፖለቲከኞች ወጥረውት ብሔር ላይ የሚከቱትን ከተውት፣ የሃይማኖት ጸምብ ወሂባ ይለዋል፣ ሰለፊያ ይላሉ፣ ታድሶ ይላሉ፣ ተራማጅነን ይላሉ። ከተውት መውደቅ አልቻለም። አሁን ግን በኃላፊዎች ደረጃ ማለት የሆነ አካል ይነሳና ይሄ ያንተ ነው ውጣ ይላል፣ ይሄ ያንተ ነው ግባ ይላል። ስለዚህ መፍትሄው የሚመስለኝ ሁሉም የይዞታ ማረጋገጫ የሚሰጠው ከሆነ ለሃይማኖት ተቋም ይሰጠው፣ በሴኩላሪዝም መጠቀም ያለበት ይጠቀም። አንዳንዴ አይንህን እያወጡ ስለ ቅንድብ ትጨነቃለህ። አንዳንድ አካሄዳችን ይሄ ይመስለኛል። በዚህ ደረጃ መታየት አለበት ብዬ አስባለሁ። ገዢው ፓርቲ ያመቻቸውን መድረክ ታዛቢዎች በተለያየ ማዕቀፍ ነው የሚገመግሙት። የህዝብን ብሶት ታች ወርዶ ለመስማት የተካሄደበት መንገድ በብዙ መልኩ አውንታዊ ነው የሚሉ እንዳሉ ሁሉ
منجست كهزب يتنستون كريتاو تشن لمفتات يمياس تشن يه بوليتيكا كورت انينتن كمچوم جزيبا لاي كالتلابسة چقرو كهزين بلاي يتوابا سيدال بلو يمياس تنكو تازابيوش بزاولك بركاتوش ناچو يه يتو بيازي گوش لما برايفت ايزيما واننا صحافي اتو اببا كالو كبالدربا تشن ايوب دمك اغاربان براچو كويتا كمدركو بوالا كمنجست يمتبك اون كورت انينت اسرقت اوتن اغروان የግድር ታች ይወረደ የህዝቡን ስሜት ማዳመጥና ድምጹን መስማት አለበት በመላው ሀገሪቱ በሚባል ደረጃ ነው ይሄ ነገር የተካሄደው ከፍተኛ ስልጣን ላይ ያሉ የብዝግና አመራሮችም ናቸው ለየስፍራ ይሉት አዲስ አበባ ውስጥ በየክፍለ ከተሞቹ እንደዚሁ በርካታ የሆኑ ነዋሪዎች ሊገኙ ተደርጓል በርካታ ነዋሪዎች ሳይሆኑ ጥሪ ተደረገላቸው ናቸው ሞር የኛም ልጆች ለመግባት ሄደው በነዋሪነታቸው ተከልክለው ተመለሱበት ህዝቡን ሁሉ ተወካዮቹን ቢያካትት ጥሩ ነበርና ጥሪው በወረቀት ብቻ ባይገደብና የኗሪውን ድምጽ መስማት ተገቢ ነው የሚሆነው ጥሩ ነው ወርዶ መስማት ነገር ግን ብዙዎቹ የሚታወቁ ችግሮች ናቸውና መስማት ብቻ ሳይሆን ወይም ለዜና ፍጆታ ለፕሮፖጋንዳ ነገር ማዋል ሳይሆን በተግባር የህዝቡን ጥያቄ ምላሽ መስጠት ነው ዋናው ነገር ለምሳሌ እኛ ቢሮ ላይ የማይመጣ የህዝብ ሶት የለም እዚህ ቢሮ በጣም ብዙ ጊዜ በተደጋጋሚ በየቀኑ ብዙ ሰው እናስተናግዳለን የሚመጣው ብሶት መሸከም ከምንችለው በላይ ነው እኛ ጋራሱና እንዴ አይነት ብሶቶችን እነሱ ቢሰሙ መተግበር የሚችሉ መፈጸም የሚችሉ እናልባት ፓርቲያችን የህዝብ ብሶት አዳምጦ ለሚመለከተው አካል አረባካቸው የናድርጉ አጋጣሚ ሲያገኝ ከመግለጽ ወጪ እርምጃ መውሰድ ይችላል አይደለምና ይሄንን እንዲ እየሰሙ ወደ ተግባር ቢለውጡ ጥሩ ነው በጣም በርካታ ብሶት ህዝብ ውስጥ አለ የኑሮ ድነቱ የጸጥታ ሁኔታ የሥራት ቁጥር በየጊዜው ኢትዮጵያ ውስጥ የውጭቅጭቅ አጀንዳ መፈጠሩ አይቀርምና ይሄን ተረጋግቶ እየሰማ ገዢው ፓርቲ ለህዝቡ ተገቢው ምላሽ ወቅታዊ ምላሽ መስጠት የሚችል ቢሆን ጥሩ ነው ትላንት በጣም በርካታ ነዋሪዎች ጥያቄ እንደነሱ ሰምተናል አንዳንድ ቦታዎች እንደውም ሰጥ ገባ ውስጥ ሁሉ የተገባበት ሁኔታ አለና ህዝብን ማድመጥ ተገቢ ነው የሚሆነው ህዝብን አድምጦ ይሄ የኔ ብሶት ነው ብሎ ካለ የሱን ብሶት ተገንዝቦ ችግሩን ለመፍታት መሞከር ነው እንጂ ይሄን አድርገይ ነበር ለሚለው የፕሮፖጋንዳ ፍጆታ ከሆነ እሱም ቢሆን ነገ ተመልሶ ያው ስለሆነ የትም ድረስ አያስገድ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢሃፓ የህዝብ ግንኙነት ኃላፊ መጋቢ ብሉይ አብርሃም ሃይማኖት በበኩላቸው በክፍተትነት የሚያነሱት የመድረኩን አካታችነት ነው እንደ አንድ ፖለቲከኛም እንደ ፓርቲም ተከታተለናል ጉዳዩን እንደውም የበለጠ አካታችነት ከካድሬዎች የጸዳ የራሱን አባላት ሳይሰበስብ ሌሎችንም አሳትፎ በተገቢ ሁኔታ የህዝብን ድምጽ ያሰማል ብለን ተበቀል ነበር ያንን የተበቀነውን አላገኘንም በተገቢው ህዝቡ ብዙ ብሶት አለው ብዙ ህመም አለው የኢኮኖሚያዊ ብሶት አለው ኑሮ ተወዷል መኖር አልቻለም የህግ የበላይነት ጉዳይ አለ በሰላም ወጥቶ መግባትም ጥያቄ አለ ብዙ ብዙ ጥያቄዎች ህዝቡ ውስጥ አለ እነዚህ ጥያቄዎችን በተገቢው ሁኔታ የሚመልስና ለጥያቄዎቹም ተገቢውን አጸፋ የሚሰጥ ስብሰባ ይሆናል ብለን ተበቀል ነበር ሆኖም ግን እንደተበቀነው አላገኘንም እንደውም የተለመደው የሆኑ አካላት በተመሳሳይ እንትል ያሉበት ሆኖ ነው ያገኘነው ስለዚህ ይሄ በራሱ አንደኛ ለህዝቡ ህዝቡን የሚመጥንና የህዝቡን ፍላጎት የሚከውን ነገር አልተደረገም የህዝቡ ጥያቄ በደንብም የተሰማበት መድረክ አይደለም ነፃና ገለልተኛ የሆነ መድረክም አልተቋቋመም ዛው የተለመደው ካድሬዎቹ የሚያቋቸውን ሰዎች ሰበሰቡ ዛው እርስ በርስ 11 ሚሊዮን አባል አለኝ አለ ካላቸው 11 ሚሊዮን አባላት ውስጥ የተገኙ መሆኑን የሚያሳይ እንጂ እንደዛ አይነትም አይደለም ህዝባዊ መድረክ በዚህ መልኩም አይደለም ሐሳብም በዚህ መልኩ አይደለም የሚሰበሰበው በተለየ መልኩ ነው እንጂ ይሄማ የተለመደ የካድሬዎች ስብሰባ የተለመደ ሆኖ ነው ያገኘው ስለውጣ ላይየውበት አካታች አልነበረም በተመሳሳይ የለመድነውን ተመሳሳይ ነገር ነው ያየነው የናት ፓርቲ ዋና ጻፊ አቶ ጌትነት ወርቁ የብልጽግና አመራሮች በሀገሪቱ ህልውና ላይ የተደቀኑትን ዘርፈ ብዙ ችግሮችን ስፋትና ጥልቀት በመረዳት ረገድ ያላቸውን ስጋት አጋርተውናል። ይሄን አጥጄ ነበር የጸጥታው ሁኔታ እንዲያ አስቤ ነበር እዚህ ደርሷል ከዚህ በኋላ ደግሞ መስያም ማህበረሰብን መስያም ምን ትላላችሁ የሄድኩበት መንገድ ምን ይመስላል ብለህ ብትቀርብ በጣም ጥሩ ነበር አንድ የኑሮ ውድነቱ አዎ እየጠበሰን ነው ምናልባትም መኖር የማይቻልበት ደረጃ ላይ ግን በንታሌ ቤት ውስጥ በዚህ መንገድ ቀርፍ ያለው
የጎደለ ነገር ካለ ይያለ ቢቀርብ በጣም ጥሩ ነበር ገብቷል አይደል እኔ ግን አሁን ይሄን ውይይት ባንድ ይሆን መሰለ ዋን ማህበረሰቡ ችግሩ ስላለ እንደው ሰው ችግሩን እንስማውና ወደ ችግር መቅረፍ እንሂድ የሚል ሐሳብ ይዘው ከሆነ አንዱ ሁለተኛው ደግሞ ይሄው የችግሩን መጠን ራሱ ማወቅ ምን ያህል ነው የሚለው ሶስተኛው ታዋናነት ማነሳው እኔ ቤዚክሊ እነዚህ ሰዎች ችግሩ ያቁታሉ የሚል ጥያቄ አለኝ እንዴ ሲወጡ ሲገቡ የሚያዩበት ወይም የሚረዱበት መጠን እኔ ትክክል ነው ብዬ አላሰብኩም ምክንያቱም ለአንድ ህንጻ አዲስ 1.3 ቢሊዮን ብርና ላይ የምታወጣበት ተረድተኸዋል ችግርን ተረድተኸዋል ከአንድ ስብሰባ በኋላ የምስጋና ፕሮግራም እያልክ በሚሊዮን የሚቆጠር ገንዘብ የምታወጣበት ተረድተዋል ያሰኛል አልተረዱትም ማለት እኛ እናነሳ ያለንበት ፕላኔት ወይም የመቆሚያ ቦታ ቶታሊ የተለየ ነው ማለት ነው ከህዝባዊ መድረኮች ጎን ለጎን በክልል ምክር ቤቶችም ከዚህ ቀደም ከተለመደ ወጣ ያሉ ሐሳቦች ተንሸራሽረዋል። የአማራ ክልል ምክር ቤት አባል አቶ ዮሐንስ ቦያለው ህገ መንግስቱን በተመለከተ ጠንከር ያለ መልእክት አስተላልፈዋል። እንደሚታወቀው የቀድሞ የአማራ ዲሞክራሲያዊ ፓርቲ በለውጡ አካባቢ በቀዳሚነት ከያዛቸው አጀንዳዎች መካከል ህገ መንግስቱን የማሻሻል ጉዳይ ነበር። ይህ አጀንዳ ቀስ በቀስ ትኩረት መነፈጉ እንዳሳሰባቸው አቶ ዮሐንስ በአስተያየታቸው አስመረው ተናግረዋል። ሌላው ህገ መንግስት ነው። የፌደራል ህገ መንግስቱ እንደምታውቁት የፖለቲካ፣ የኢኮኖሚ፣ የማህበራዊና ባህላዊ እሳቤ ያለበት ነው። በጨቋኝ ተጨቋኝ ባብዮታይ ዲሞክራሲ ስሪት አይዲዮሎጂ የጸደቀ ህገ መንግስት ነው። ይሄ ሻሻል የሚለው ጽፈታችን ብዙም ቦታ ያገኛል መሰለኝ። ብዙ ቦታ ለማገኘት ብቻ ሳይሆን እንደ ሰማይ ርቆናል። አሁን ያንን ህገ መንግስት ለማሻሻል እንደ ሰማይ ኦኬ ፌደራሉ እንደ ሰማይ ርቆናል። የክልሉን እንኳን ማሻሻል እንዴት አቃተው? ይሄ የክልል ምክር ቤት አድሏዊ የሆነው ነው፣ አማራን የሚጨቁ ነው። የክልሉን ህገ መንግስት እንኳን ለማሻሻል አልቻልንም እና በዚህ አጋጣሚ ይሄ ምክር ቤት ይሄን ለማሻሻል አስፈላጊው እርምጃ እንዲወሰድ ውሳኔ እንዲወስን አሁንም ለምክር ቤቱ ጠይቃለሁ። የኦሮሚያ ክልል ምክር ቤት ትልቁ ርዕሰ ጉዳዩን ያለፈው የአጥፊው ኦነግ ሸኔ አጀንዳ ነበር። አልያዝ አልጨበጥ ያለውን የሽብር ኃይል የክልሉ መንግስት አደም ማስገዛት አለመቻሉ ለብዙዎች እንቆቅልሽ ሆኖ መቀጠሉ አንድ ቦታ መቆም እንዳለበት የምክር ቤቱ አባላት ተናግረዋል። የምስራቅ ጉጂ ዞን ተወካይ ሸኔን አስመልክተው ያስተላለፉት ጠንካራ መልእክት የጉዳዩን አሳሳቢነት ቁልጭ አድርጎ የሚያሳይ ነው። ከበጀቡን ፕሬዝዳንቲን ኬና አካሽ ዶክተር አቢባይ ኑ ጠቅላይ ሚኒስትር አብይ አህመድ ከህዝብ ጋር ከፊት ዘምቶ ሀገሩን አድኗል። አንተም የተከበርከው ፕሬዝዳንታችን የህዝብ ድጋፍ አለ። ከህዝብ ጋር ዘምተ ሸኔን ልትታገል ያስፈልጋል። የጉጂ ህዝብም ከጎንህ ነው። ወማሰን ፋርሳት ውላኒ አመለ በረከናለክ የነሜራኒ ሰበበ ኮንትራክታት የዋንጀጠኑ አገሪቱን በሁሉም ዘርፍ ሰንገው የያዛት ሁለንተናዊ ፈተና ውሎ አድሮ ማጣፊያ እንዳያጥረው ስልጣን ላይ ያለው መንግስት መዋቅሩን ከቅብ ያለፈ እውነተኛ ፈዋሽ ለውጥን ገቢራዊ ማድረግ እንደሚገባው የፖለቲካ አመራሮቹ ገልጸዋል። ምላሹን ለመስጠት ቁርጠኛ መሆን፣ በየሴክተሩ የተቀመጡ የተሾሙ ሰዎች ብቃት ከሌላቸው ማንሳትና ብቃት ባላቸው ሰዎች መተካት፣ የህዝቡን ጥያቄ ተሸክመው ሊመልሱ የሚችሉ ይሄ ቁርጠኝነት እስከሌለ ድረስ የህዝቡ ችግር በየቀኑ እየባሰ ነው የሚመጣው። ከዘይት ጀምሮ የመጨረሻው እንግዲህ ድሃሚ አሁን ጾም ነው፣ ልብ አድርጉ። ዘይት በጣም አስፈላጊ በሆነበት ሰዓት ላይ የሚገኘው አትሊስት ገንዘብ ያለው እንኳን ቅቤ ገዝቶ እንዳይበላ ጾም ነው። ሁሉም እኩል ዘይቱን ነው ሼር የሚያደርገውና በዚህ ሰዓት ላይ ዘይት የለም የሚለውን ቋንቋ ማህበረሰብ ሲሰማ ምንድን ነው የሚያደርገው? ይህንን በደንብ ማየት ተገቢ ነው የሚሆነው። አንዳንድ መድረኮች ላይ የተመለሱ መልሶችን ሰምተናል። ጥሩ አልነበረም። ህዝብ ስትሰበስብ ሆደ ሰፊ ሆነ ነው ለህዝቡ የሚመች ቋንቋ ኖሮ ነው መመለስ የሚገባል። ይሄ ሆድ ለባሰው ማጭላት ታውሰው ነው የሚሆነው እና አንተ የምትመልሰው መልስ ህዝቡን መልሶ የሚነቁረው ከሆነ ሌላ አይነት ውካታ ውስጥ ነው የምትገባው እና
بدم بادرگن دمی فرت انقلال نو یه مرد مرتونیال یال کاونزم یه زمان کتریال لب دینا بلکه گن نه این مادرگالش علبه بده اینن ما یه بار لفوم میاری که قادر بودن یه سه بس سمت برچه گریسی فتارزم یه سه بس سوال چه گروهی کردم یه سه بس سوال آنتن دایت کل ترگ مواله چه گروهی بیا گذاهم دکا جورو دب بایالا یه سه بس سوال بیچه ایله ای عایس کردم سب سب یه زمان بسوت چه گروهی ترت سه کارفا هزبو بانتله آمنی تاین روال یه میکات تلو چه گریسی فتارم اندزیوسی نبرم ای چه گراش چنین کارفا ولن آل کو بار لفوم نگران آچو نگم میکارف ولن آل بلو تصفای میاد اگر گنجان بله یه سال سه کلاه پرتیکات فسیب باری بچه از بناه ویا ایتانا لذت در گناهی میل مدت منو آگاهانلو یه کمالت متامانی میگوره من کفته اگر جای تا آبک تا آمانی نتیه تر من گست راست من گست آمانی نتیه تا آماده من نکتلو میگذارتی ما ما برسانم مفتاح ایشل من نه تجمع کم بلو یه از بون بسوت ماست منو هنری من اگر لمن در نو زیبی رو کنیم تو آب بسوت انسانم نه زیبی رو یه مای متا یه من گست آگال چگرینم ከተማውስ ከተማውስ ተርሃብ ገብቷል በተለያየ አካባቢ ላይ ብዙ ብዙ ችግሮች አሉ በድርቁ በተጨማሪ ሌሎችም ብዙ ፈተናዎች አሉ እነዚህን ፈተናዎች ሁለቱን አንገብጋቢ ጥያቄዎች ለመፍታት በሚቻለው ህዝብን ማስተባብሮ መረባረብ ይጠይቃልና መንግስት በዚህ አጋጣሚ የህዝቡን አንገብጋቢ ኢሹ የገበላይነት ጉዳይ ጸጥታና ሰላም ጉዳይ እና ደግሞ የኢኮኖሚ የኑሮ ውድነቱን የኢኮኖሚ ሁኔታውን የኢትዮጵያ ኢኮኖሚ እንዲሻሻል ማድረግ ላይ ጠንክሮ እንዲሰራ አሁንም እኛም ተቃዋሚ ተፎካካሪ የሚበሉን አላማችን ለህዝብ የሚጠቅም ነገር ሲሆን እንደግፋለን ህዝብን የሚጎዳ ነገር ደግሞ እንቃወማለን ይሄ ግልጽ ነው ምክንያቱም የኢትዮጵያ ህዝብ እየተጎዳ ምናጎብድድበት ምንም የለንም ለህዝብ ነው የቆምነው ስለዚህ ይሄ ይሰመርበት መንግስት አንዳንድም የሚተቹትን ያዳምጥ ዝም ብሎ በዙሪያ ያሉት ደጋፊዎች ይዘውት ይጣፋሉ እንጂ የትም አያደርሱትም ስለዚህ በተቻለ ፍጥነት ጊዜ ሳይሰጥ ህዝቡ መኖር እየከበደው ስለሆነ በጣም ከፍተኛ የህይወት ከብዷል ኢትዮጵያ ውስጥ መኖር ከብዷል በሁሉም ዘርፍ ሰዎች እንደዋዛ በእሳት እየተቃጠሉ ነው ብዙ ዋጋ እየከፈሉ ነው ብዙ ንጹሃን ለከፋ ጉዳት እየተጋለጡ ነውና መንግስት መንግስት ይሁን እኔ በዚህ አጋጣሚ ደጋግም ይጠራል ጠይቀዋለሁ እንዲሁም እንደ ፓርቲም ጥሪ ማስተላለፍ ፈልጋለሁ መንግስት መንግስት ሆኖ የመንግስትነት ሚናውን ተወጥቶ ኢትዮጵያን ይታደጋት የሚል ሐሳብ ነው ያለኝ አመሰግናለሁ በአጠቃላይ መንግስት መረኩን ለህዝብ ግንኙነት ፍጆታ በመዋል ፋንታ ከህዝብ የተነሱትን አንገብጋቢ ጥያቄዎች መመለስ የሚያስችል ስትራቴጂ መንደፍ እንዳለበት የፖለቲካና የምጣኔ ሀብት ባለሙያዎች አስረግጠው በማሳሰብ ላይ ናቸው We'll be right back.